قدم بلين اندا سواوك نو كوانو ستوديو سمون درجة كبرجي كاليفا كدوباي بكتتا سريجيت إلسا سفا كجيزيو ستوديو عبرانت جنيا لكي بلين نبر اهون إلسين عجين تاناتال ملايات موت لهون باتشو يناتي كميسا دنا كفاي مالت ياوات اللوي بلا دوباي لاي إن مرجا لريزورتو بيت سواج لتادرس مسمروني يتتوابك اشي تجنيا لكي هلو إلسي Hello, Messi. Namma lachu. Indeed, nation. Dubai. Harish, nat Messi. Toronto. Zinabadla. Aye, yellam. Salam. Salam. What? Zai zinaba na weno. Wow, nyaga salala. Anchi kazi kadi zawai zeshi guaguzeshi Dubai, wichin bewahat lekasha chokona na indeed na uguzo hulu salam na. Hulu salam no, mesti hulu salam no. Beri kami dah mula lachu program lachu ni sama mungkin, tetapi anda kasih tu mau orang beri. Afi ni juga lain, berjaya taraf aku ini aku cakap tu. Yesmon macam cara kerjanya irshit alashin. Wajib sih alish. Yesmon macam cara kerjanya. Konjo gua dah cincin tanah sunat bera. Aun macam cara sih sih main asal أين فكر يميلو نجار لي ودزي سمتا عندي تقول للإنسان أتني هذا الشيء تواو كائن برا مسي ريديو لي متسمعين الناس وسوشيال ميديا لي متاكينات أنا يعني أول كوت برنامج شنو أول كوت بالي بيتين على شيء الناس تاج أول تين بالي بيتين دمو يودد كوتني لي مجمرة أنا كنا دا يود بقى فكر يا زين على شيء بالوان سولم يسار بس درجة تك أقربي يهونه يراسو درجة سادلات إن عندي كا يهون توه هلا يتلا يسميه هاد درابين بقى فكر يا زين إن عملك أشون سرته يوتشي بلو عسكر تشيني نبركني أيش هذا يو درو كبيرات توت أم نبر أدرسو إهنن وسدو منامن بكارتونا شجع ك delivery order dispatch غابيتش أنا بر مثل كاشو. أهون كن كباش إسلايتشو بقى نانته تبكو بيرو إني أدرسالو مال أيش فكر كوندينو كأقوى غزال ب delivery dispatch مهدي على بتن راسو يزو أسكيدو بجنباري أسد أطال. Mandi, hona, hom begini thabelash kajir kuni alat cina. Selkayan maskam mencemet. Aku ini demi dah uli, kita ni ana berkualat. Kau nak kader lam thablo. Sepatjau ni rasa asar kuni. Sepatjau tu ni ana beras negar. Sepatjau rasa usuni rasa walamarek. Nas selkun mencemet aku. ملسون دميره وللي يرقد أني أنا بركوني الناس يدوه وللي بق أي يوم تأهونه بيجي كذا وهرا قرني نتاتشن بات أنا كرا أهون ولا تس أنا سنيزانوني يبحث عن يهاتنا سوزي مينورال زي مينورال لو بعد سبعة مينورال لنا أهون له ولا تلجولدن بدم بيجي نورن نندوم بيعنيش بات أمر برد السميره بلا سنتجاوت أهون سماسي أنا سواقات أميو سلاجر رمينون قدي يعني فكر يثني ود وسجون دميت لا يتوه كم بس ونسنا أبزانيا وندوش ناتشو بزي بعين فكر يجازلو مي بالو سمون سيتو كم بينورو أبزانيو شو وندوش ناتشو يزيد سيتو نقد أمين قدي أيين جيلا مجلسنا وده يسكت قدي للفيت كمينستر إيشي إلسي ملايت موت لهون باتشو يناتيك أميس هدنا كفي مالتي أواد قلو بلنو يتنسانو مسي ونثنو انجدي سو بفكر كاكو يبوهلا ملايت هاي قلو بدأ كبارو نقر فكر أميس هد أون دستا بيوتني ميالا ملموني أهل ملايت دقمو جي كباد يادر قوان تادا بتلمدو لبين سبروتني هيدو لبين سبرتشو اندو ماندانوش كزي بوهلا وندي تبالي كذي وهلا سيتي تبالي تعيس هايين يسكا مالت درس يلبس براثاتشون ميقل تصوتشون من نوك اللي كمان ليت كار تعيزو مالتنو تاقا هيك قال بزوغزي يمن ليتنا استشقارين نت يميقل تبتشاي قلب او ننتم دقمو يسو لبس براثاتشون ميلو تبالي ميوتشو مسي بثالي بدينجت عندو اغن يفكر قرنيو نتونا قوات او سيهيت باقا اللي قلت اميشل بس ميت اللي تاي اميشل يلبس براتن سويتش لياستنا قريش لالو بطلا إذا مو بالتبك نوغيزي بطعم النور دو سو إنيا عاركن سنة برا عندان دوش عجرنا ميابروت مسي بطلا يومك نياتوش كربو هوراج
የምንላቸው አይነት ሰዎች ማለት ነው። በፍቅር አንዳንዱ ረዥም ነው የሚሄደው፣ የሚያበራው ሌሎች በጣም ደግሞ አሪፍ ነው። አሪፍ ገለጻ ነው። ቅርብ ወራጆች አሉ ደግሞ መሰለኝ ኦኬ። ድሮ የብር ከ35 መንገድ ብቻ ሄደው አዎ፣ ቶሎ ወደ በሚቀጥለው ታክሲ ለመሳፈር ደግሞ የሚቸኩሉ ሰዎች አሉ። አንዳንዶቹ ተጀምሮ እስኪያልቅ ድረስ ደግሞ አንዱን ትራንስፖርት ይዞ የሚቀጥሉ አፍቃሪዎችም አሉ እና በዚህ ሂደት ቅርብ ወራጅ ያጋጠመው ሰው ልቡ በእውነት ይሰበራል ነው የሚባለው። ታዲያ እንግዲህ እንዲህ አይነት ነገር ሲያጋጥም ነርቫችን ሁሉ ይነካል ማለት ነው። ይሄ ፍቅር ከስሜት ጋር ብዙ ጊዜ ቢያያዝም አካላችንንም ውስጣችንን በደንብ የመጉዳት ኃይል አለው። የልብ ምት ይዘገያል፣ ምግብ ዘጋኝ በፍቅር ምክንያት የሚሉ ሰዎችን እናውቃለን። የምግብ አፈጫጨቱ በራሱ ይታወካል። እንቅልፍ ማጣት፣ ብዙ አይነት ከሚወዱ ሰው መለያየት ተከትሎ ብዙ አይነት ምልክቶች አሉ። እንደውም ከሱስ ጋርም ያያይዙታል መሰለኝ። አንድን ሰው የወደደ ሰው በአንድ ጊዜ የተለያየውን ነገር መቁረጥ አይችልም። አሁን ለሱስ እኮ በአዲስ አመት ላይ አሁን ሰባተኛ ወሩም እያለቀ ነው አይደለም? አዎ አዎ፣ ወደ ስምንቱ እቅድ ሊገባ ያቀደ ነው። ሰው እቅድ ያቀደ ሰው ምናልባት እስካሁን እየፎረሸ እየተመለሰ እያቆመ እየቀጠለ ጊዜ ይወስድበታል ከሱሱ ለመላቀቅ እና የተለያዩትንም ሰው እንደዚሁ ለምዶ ህይወትን ለብቻ መምራቱ ለሁሉም ሰው ቀላል አይሆንም። የማንነት ቀውስ ውስጥ የሚገቡ እኔ መኖሬ ምን ትርጉም አለው፣ በቃ ምን ዋጋ አለኝ ብለውም የሚያስቡ ሰዎች ብዙ ናቸው። ዓለም ትደፋባቸዋለች። እሺ እሺ፣ አይ ሶሪ ቆረጥኩሽ። ችግር የለም መሴ። እና መኖር ምንድን ነው የሚሉ ያለሱ ምን ዋጋ አለኝ ወይ ደግሞ ያለሷ ህይወት ምንድን ነው እስከ ማለት ድረስ የማንነት ቀውስ ውስጥ ይገባሉ። ያንን ተከትሎ ገጣሚ የሚሆኑ ሰዎች አሉ መሴ። ከሚወዱት መለያየት አልቃሻ ብቻ ሳይሆን ዘፋኝ የሚያደርጋቸው አንጎራጓሪ የሚያደርጋቸው ሰዎችም ብዙ ናቸው። ስሜታቸው በደንብ ስለሚነካ አሁን የዚህ የግጥም ስራ ለምሳሌ ከመነካት ጋር የበለጠ ቆንጆ ይሆናል ይባላል። የግጥም ስራዎች በደንብ ስሜታችን ሲኮረኮር እና ይገጥማሉ። ግማሾቹ ያለቅሳሉ፣ አንዳንዶቹ ደግሞ ዘፋኝም አንጎራጓሪም ይሆናሉ። ለሰዎች ያወራሉ፣ ጓደኞቻቸውን ጠርተው ብዙ ሶፍትን ይዘው እያለቀሱ እንዲህ አረገኝ ወይ ደግሞ እንዲህ አረገችኝ የሚለውን ወንድም ሴትም እንደየ ሁኔታው ማውራት የተለመደ ነው። አንዷ ምን አጋጠማትና ለሰዎች ያጫወተችውን እኔም ለመሴ ሪዞርት ላጫወታችሁ ነው መሴ ቀጥዬ። በጣም አሪፍ። አንዷ ምን አለች፣ ፍቅረኛዬ እኔ ጋር ሲጠጋ አለርጂ አስቸገረው አለች። ይሄ ያለበት አለርጂ እንዲሻለው ስንል ብዙ ሺህ ዶላር አውጥተን ምርመራ አደረግን፣ የተለያዩ ባለሙያዎች ጋር ዞረን፣ ነገር ግን ለምን እንደሆነ ባልገባኝ ሁኔታ ወደ እኔ ሲጠጋ አለርጂው ይነሳበታል አለች ይች ሴት። እና ልለየው ስለማልፈልግ የሰራሁበትን እድሜ ልኬን ሁሉ የለፋሁበትን እሱ የያዘው አለርጂ እንዲለቀው ለማድረግ ብዙ ሐኪም ቤት ወይ ደግሞ ምርመራዎችን በማድረግ ገንዘቤን አባክኛለሁ፣ ግን ደግሞ እስካሁን መፍትሄ አላገኘውም እና ምን ይሻለኛል ብላ ነው ይህንን ሀሳብ የጠቀሰችው። እች ልጅ ፍቅር ከጀመሩ በኋላ ከዚህ ሰው ጋር ጥሩ የፍቅር ግንኙነት አላት፣ ወደዋለች። ስለ ቀጣይ ህይወታቸው ነው እንጂ የምታስበው ስለ መለያየት አታስብም። ሁልጊዜ አብሮነታቸውን የምትናፍቅ ሴት ናት። ታዲያ እሱ ግን በተገናኙ ቁጥር ሰውነቱን ያሳክከዋል መሰለኝ ከሷ ጋር ሲገናኝና ሰውነቱን ያሳክከዋል፣ ይበለዋል፣ ያስነጥሰዋል። ግራ ተጋቡ። ይሄ ነገር ምንድን ነው ትለዋለች። እኔ እስካሁን ደህና ነበርኩኝ፣ ስራ ስሰራ ወይ ከጓደኞቼ ጋር ሆኜ ጥሩ ጊዜ ነበረኝ። እዚህ ስመጣ ነው ይሄ ነገር የሚነሳብኝ እያለ ቀስ በቀስ የነገሩን መነሻ ሲያውቁት፣ እሷን ሲጠጋ፣ እሷን ሲነካ ይሄ አለርጂ ስሜቱ እየተባባሰ መጣ መሰለኝ። ሰውነቱ ሁሉ ሽፍ ማለት ጀመረ። እና ሁለቱም መጀመሪያ ላይ ግራ ተጋብተው ነበረ። እንዴት እኔ አለርጂ ልሆንብህ እችላለሁ የሚለው ነገር አስጨንቋት ነበረ። ለዛም ነው ብዙ ሐኪም ጋር እንዲሄድ ያደረገችው ማለት ነው። ለውጥ ግን አላገኙም። የትኛውን ቦታ ላይ ሆኑ እነሱ ሁለቱ ሲገናኙ አለርጂ ይቀሰቀስበታል። ይሄ የአለርጂ ስሜቶች እንግዲህ እንደየሁኔታው የተለያዩ ናቸው። ያሳክከዋል፣ ሰውነቱ ሽፍ ይላል፣ ማስነጠስ ሁሉ አለው። እቺ ሴት ደግሞ በሙያዋ የጸጉር ስታይሊስት ናት። ምናልባት ከስራው ጋር የተያያዘ የምጠቀማቸው ፕሮዳክቶች ከሆኑ ብላ ልብሷን ቀይራ ታጥባ ታጥና ብትቀርበውም አሁንም አለርጂው ሊለቀው አልቻለም። ይህንን ፍቅረኛዋን ማለት ነው። እስቲ ቆይ ደግሞ የምጠቀመው ቅባት ከሆነ ወሽቶ ከሆነ ብዬ የጥርስ መፋቂያ ሳሙናይን ሁሉ ሳይቀር ቀየርኩኝ አለች። ግን አሁንም ይሄ ፍቅረኛዋ አለርጂው ሊተወው አልቻለም። እሷን ሲጠጋ ሽፍ ይልብኛል ማለት አመጣ።
እና ምን ይሻለኛል ብላ ይሄን ነገር ለሰዎች ትጠይቃለሽ። ምክንያቱም ከጀርባው ያለው የመለየት ስጋት ነው ማለት ነው። ብዙ ሰው ለዚች ወጣት ያላት እንዳልፈለገሽና እንዳልተመቸሽው የነገረሽ ነው እና ገንዘብሽን አታባክኚ፣ ራስሽን ጠብቂና ራስሽን ብትንከባከቢበት ይሻልሻል ያሉ ሰዎች ብዙ ናቸው። በነገር ላይ መሰለኝ ይሄንን መረጃ ካየሁ በኋላ አንድ ሰው ሌላ ሰው ላይ አለርጂ ሊሆን የሚችልበት እድል አለ፣ ግን በጣም አነስተኛ ነው። አነስተኛ ነው፣ እውነት ነው። አሁን አካባቢ አለርጂያ ሲያዘኝ የአየር ለውጡ እንላለን፣ በተለያየ ሁኔታ አለርጂ የሚፈጠርባቸው ምክንያቶች አሉ። ነገር ግን ሰዎችም በራሱ ለሌላ ሰው የአለርጂ ምክንያት የሚሆኑበት እድል ይኖራል። ይህም ደግሞ የሚያዘው ከሚጠቀማቸው ነገሮች መካከል ነው እና እንዲህ አይነት ለምሳሌ ሽቶ፣ ዲዮድራንት ሊሆን ይችላል፣ የተለያዩ ጸጉር የሚጠቀሟቸው ፕሮዳክቶችም ጭምር ለአለርጂ ምክንያት እንዲሆኑ ያደርጋቸዋል እና አልፎ አልፎ የሚያጋጥም ነገር ነው። ይህ ሰው ግን ፍቅረኛውን ከሆነ ጊዜ በኋላ ሲጠጋት ሰውነቱን ማሳከክና ያለመመቸት ባህሪ እያሳየ መጥቷል እና እሱ ለመለየት ስለፈለገ ነው የሚል ነው አብዛኛው ሰው አስተያየት የሰጣት። ምንም እንኳን አያጋጥም እንጂ እንዲህ አይነት ነገር የሰዎችንም ጠረን ተከትሎ አንድ ሰው ለሌላ ሰው አለርጂ ቢሆንም ግን አብሮ ጥሩ ፍቅር ካሳለፉ በኋላ እንዴት በድንገት ይሄ ነገር ሊመጣበት ቻለ የሚለው አሁንም ብዙ ሰው እያነጋገረ እየተወያዩበት ያለ ነገር ነው እና መለያየት ሞት ለሆነባቸው ሰዎች የእናቴ ቀሚስ አደናቀፈ ማለት ያዋጣል ወይ ብለን የተነሳ ነው። ለዛ ነው ግን ደግሞ ይሄ ሰውነቱ ላይ የሚታይ ምልክት እየወጣበት ነው። ሰው ይሸፍልበታል፣ ከኔ ጋር ሲሆን ያሳክከዋል፣ እጁን ከቆዳው ላይ መለየት አይችልም። እና ሁሉም ነገር ሐኪም ቤት ወሰድኩት፣ ብዙ ላብራቶሪም ተመረመረ፣ ይሄ ነው የሚባል ነገር አልተገኘም። እና ፍቅረኛ የላጣው ነው ምን ይሻለኛል ብላ ብዙዎችን ጠየቀች። አብዛኛው ሰው ግን የእሱን በቀናነት አልተመለከተውም። እስኪ አለርጂው ብዙ ተቀባይነት አላገኘም። ምን ያድርገው? ምን መሰለሽ ኤልሲዬ፣ አሁን እኮ ይኸውልሽ የጥርስ ብሩሽ ሳይቀር ሳሙናዋን ቀየረች፣ ሽቷን፣ ዶዶራንቷን፣ የምትቀባቸውን ኢቭን ለብሳ የምትሰራውን ልብስ እሱ ጋር ስትደርስ እየቀየረች መምጣት ጀመረች። ይሄ ሁሉ እሱ ሊያሳክከው የቆዳ መቆጣት ሊያመጣ ይችላል ብላ የምታስበውን የተጠነቀቀችው። እኔ የምልሽ አንዳንድ ጊዜ እንግዲህ ቆዳዋ የራሷ ቆዳ ከውስጥ የሚመጣው የላብ ጠረን ምናምኖቹ ሁሉ ለዚህ ሰውዬ አልተመቸው ይሆናል እንጂ ማሳከክ፣ እባጭ ማምጣት እየታየ ትክክል አይደለም ብሎ ሰውም እሱ ላይ ሊፈርድበት ወይም አይሆንሽም ብሎ እንደው ጀነራላይዝ ማድረጉ ሊከብድ ይችላል። ይሄ ነገር እንግዲህ አሁን በስሜት የማንፈልገው ሰው ከሆነ እዛ አካባቢ ላይም ጊዜ ማጥፋት ላያስፈልገን ይችላል። ግን ደግሞ አካል ላይ የሚታይ እያስነጠሰው ሰውነቱን እያሳከቀው አለርጂ ሆንሽብኝ እያለ የሚገናኙበትን ጊዜ እየቀነሰ ነው ያለው። ሰውን ያሳሰባት እንዲድን ካለበት ችግሩ ብዙ ገንዘቧን ከሰከሰች፣ ግን አሁን እያስጨነቃት ያለው የመለያየቱ ጉዳይ ነው። በቃ እኔ ጋር ሲጠጋ ሰውነቱን ስለሚያሳክቀው ሊርቀኝ ነው ሊለየኝ ነው የሚለው ነገር ነው እሷን ያስጨነቃት። እንደተባለው እንግዲህ ብዙ ሰው ይሄ ሰውዬ ስላልፈለገች ነው ብሎ እየነገራት ነው ያለው። ብዙ ጊዜ ደግሞ ጥናቶች ላይ የሚጠቀሰው በጣም ሬር ነው አንድ ሰው ሌላ ሰው ላይ አለርጂ ሆኖ እንዲህ አይነት ምልክቶችን ሊያሳይ የሚችለው ተብሏል። እና ወደ የራሳችን አምጥተን ስናየው የሰው አለርጂ ቢኖር መኗኗር በራሱ በጣም ከባድ ነው የሚሆነው። ምስል አካባቢን ይቀይራል ሰው ብዙ ጊዜ። እውነት ነው፣ እውነት ነው፣ እውነት ነው። እና ከመለያየት ጋር ተያይዞ እንግዲህ ያነሳሁት ይህንን ይመስላል። በጣም ነው ደስ የሚለው። ቀሚስ አደናቀፈኝ ነው ወይ እያለ ያለው ወይንስ ደግሞ እውነትም የእሷን ሲጠጋት አለርጂው ነው ሰውነቱን እያሳከከው እያስነጠሰው ያለው የሚለው ትንሽ አስገራሚ ስለሆነብኝ ነው። እባክሽ አንቺም የቡርጂ ከሊፋ ህንፃ እንዳያደናቅፍሽ ራስሽን በዱባይ ጠብቂ። ዛይረን ሌዲ ኤልሳ አሰፋ መለያየት ሞት ለሆነባቸው የእናቴ ቀሚስ አደናቀፈኝ ማለት ያዋጣል ወይ ብላ ከመጀመሪያ እስከ መጨረሻ። ግን ለአንዳንድ ሰው ለአንዳንድ አፍቃሪ ስትጠጋው የቆዳ የሽታ ኦፍኮርስ አንዳንድ ሽታ አንዳንድ ዶደራንት አታሽትቱኝ የሚባል አለ፣ ያንተ ሽቶ ለሌላው። ግን ደግሞ አሁን ኤልሲ እያጫወተችን ያለችው ታሪክ ሁሉን ነገርም ቀይራ ልብሷንም ገላዋንም ቅባቷንም የጥርስ ሳሙናዋንም ሁሉን ነገር ቀይራ ብትመጣም አለርጂው ግን በሱ ዘንድ የፈጠረው የስሜት የቆዳ መቆጣት እንዳለ ቀጥሏልና በዚህ ምክንያት በየገኑ ሊያገኛት ይችል የነበረበትን የፍቅር ግንኙነት እያሰለሰ መጨረሻም
እየደፈረሰ እየተጣሰ ሊመጣ ይችላል ይያሏት ነው። ዛይረ ሌዲ ኤልሳ ሰፋ በዱባይ ያለሽ ቆይታ ያማረ የተዋበ እንዲሆንልሽ ከልብ እንመኛለን። እስከ ፕሮግራሙ ፍጻሜ አዲስ አበባ ከሚገኘው ዋና ስቱዲዮ ስሞን ደረጀ፣ አሚታብ፣ ዛይረ ሌዲ ደግሞ ከቡርጅ ካሊፋ ዱባይ ግን እግርሽ እርጥም መሆን አለበት። ለስሞንም ይዘሽ ምትመጪውን እንንገርሽ። የኔ ጠበል አላዋጣው ለኔ ጠበል መኪናውን ኮ ተገፋች ኮ መኪናው ዛሬ። ስለዚህ የሆነ ነገር ከዱባይ ምንድነው የፈለከው ንገራት። ሸሚዝ ነው የተቀደደው ሸሚዝ። እርሲ በጣም እናመሰግናለን። ኑሪልን፣ ክበሪልን። በሰላም ተመልሰሽ ደግሞ ከዋናው ስቱዲዮ በደስታ እንድናስተላልፍ እንመኛለን። መልካም ፕሮግራም፣ መልካም ቆይታ፣ መልካም ረፍት ይሁንልሽ። መልካም ፕሮግራም ይሁንላችሁ።